በመተማ ወረዳ በወንብድና ላይ ተሰማርተው ማህበረሰብን ሲዘርፉ የነበሩ የተባሉ አምስት ግለሰቦች ከተወሰነ የተኩስ ልውውጥ በኋላ እጅ ከፈንጅ መያዛቸውን የወረዳው ዋና አስተዳዳሪ አቶ አባይነ ወረታ አስታወቁ። የመተማ ወረዳ ዋና አስተዳዳሪ አቶ አባይነ ወረታ በወረዳው ሐምሌ 25 ቀን 2011 ዓ.ም ጧት አካባቢ ኮኬት ከተባለ ቀበሌ ተነስተው ወደ ዳስ ጉንዶ ቀበሌ ለገበያ የሚንቀሳቀሱ የህብረተሰብ ክፍሎችን በጦር መሳሪያ በመታገዝ ዝርፊያ ያስፈጽሙባቸው በቁጥጥር ስር መዋላቸውን ገልጸዋል። እናንተና ነው አጋጣሚ ብዙ ይባጫር ቀበሌ ናቸው አምስቱ። አንደኛው ልጅ በ19 ዓመት ፍርደኛ ነው በሌለበት የተፈረደ ነው። በወንብድና ከበሌለበት በፍርድ ቤት የተፈረደበት ነው። አንዱ በዛው በመተማ ወረዳ ግባጫር ነዋሪ ናቸው። ሁሉም ግባጫር ነዋሪ ናቸው። ያው አጋጣሚ ይሄ ከገንደዋ መተማ ጉደር መስመር ትንሽ የመኪና ዝርፊያ እንደዚህ አይነት ነገሮች ይበዙ ነበር ከሁለት ወር በፊት። እሱን የጠነከረ ከሌሊቱ 10 ሰዓት አንስተን በጣም የፓትሮል ስራዎችን ስለምንሰራ አሁን ይሄን ተገልብጦ ኮኪት ዳስ ጉንዶ የሚባል ቦታ አለ። ከዘባጫው ሀር ተነስተው ኮኪት አጋጣሚ ትናንትና ዳስ የሚባል ቀበሌ የገበያ ቀን ነው እና ከኮኪት ተነስተው ወደ ዳስ በባጃጅ የሚሄዱ ሰዎችን በርከት ያለ ሞባይል እና ያው ገበያ ቀን መሆኑ ስለታሰበ በባጃጅ ነው ጉዞ፣ መኪና ትራንስፖርት እንዲህ አይነት ነገር ስለሌለ ከኮኪት ወደ ዳስ ይሄዳሉ። ሲሄዱ ጠዋት አካባቢ ላይ ነው አስቆመው ዘረፋ ምናምን እንትናሉ። አጋጣሚ የኩመር አስክት ሚሊሻዎች፣ የኮኪት ሚሊሻዎች እንዲሁም ደግሞ የዳስ ሚሊሻዎች በትብብር ነው እንትን የተያዙት። ዘረፋ ፈጽመዋል የተባሉት ግለሰቦች በመተማ ወረዳ ዘባጭ ባህር ከተባለ ቦታ ተነስተው ወደ ዳስ ጉንዶ ቀበሌ ለገበያ ሲንቀሳቀሱ ከነበሩ ተጓዦች ብር ከ6000 ብር በላይ እንዲሁም ከ10 በላይ ሞባይሎችና መሰል ሌሎች ቁሳቁሶችን ሲዘርፉ የአካባቢው ሚሊሻ፣ ፖሊስና ልዩ ኃይል ከህብረተሰቡ በተሰጠው ጥቆማ መሰረት ከተወሰነ የተኩስ ልውውጥ በኋላ በቁጥጥር ስር ውለዋል ነው ያለው። 3 ጄሌዎች ናቸው ይገርማልና ወደ 10 ምናምን ሞባይሎች እና ብር ደግሞ ወደ 6000 ምናምን ብር አካባቢ የቀማቸው ናቸው። ሁሉንም አጋጣሚ ሆኖ ልዩ ኃይሎችንም ሚሊሻዎችንም እንትን ተብሎ እንዲሁም አንደኛው ጥይት ጨርሶ ነው የተያዘ። የሚገርም አንደኛው 27 ያው ሌላም ካዝና ቀይሮ 27 ጥይት እንዳለ የተያዘበት ሁኔታዎች ናቸው። ተኩስ በተኩስ ነው የተያዙ። አጋጣሚ ሆኖ አንደኛው ወደ እጅግ በጣም የሚፈለግ ይችል ነበረ ይዟል እና ማህበረሰቡ ደስተኛ ነው በመሰረቱ እዛ አካባቢ ያለው ነገር። በተፈጠረው የወንጀላ ድርጊት ያዘኑ መሆናቸውን የተናገሩት አቶ አባይነ በተኩስ ልውውጥ አንድም ሰው አልተጎዳም ያሉ ሲሆን የአካባቢው ህብረተሰብ በዝርፊያ የተሰማሩ ግለሰቦችን በህግ ጥላ ስር እንዲውሉ ላደረገው የቀና ተሳትፎም ምስጋና አቅርበዋል። ከሆነና ማህበረሰቡ እንደዚህ አይነት ግጥም የሚያደርግ ከሆነ የሚሊሻ አርሶ አደር ነው በመሰረቱ አርሶ አደር ነው ያዛቸው። በቃ አርሶ አደር ሚሊሻ ኃይል ነው ያዛቸው እና ትንሽ ጥሩ እንትን ነው። ያው እንደዚህ አይነት እንትኖችን በሚገርም ሁኔታ ሰርተው መብላት ሲችሉ ይሄን ያህል እንትን የሚሉ ከሆነ በጣም የሚያሳፍር ነው። ያውም ደግሞ የወረዳቸውን አካባቢ እዛው አካባቢ ማህበረሰብ የሚዘርፍ እንትን እዚህ በኋላ የምናስተናግድበት ሁኔታ አይኖርም። ያሳዘ እኔ በግሌ በጣም አዝኛለሁ። እውነት ነው እኛ የወረዳ ነዋሪዎቻችን ናቸው። ዝባጭ ባህር ቀበሌ ናቸው ሁሎችም። በአጋጣሚ ሆኖ እዛው አካባቢ የመጡ ማህበረሰቦችን አይተዋቸው በጣም አዝነው ነው እንትን ያሉ። በፍጹም አንድም የተጎዳ አካል የለም፣ የሞተ አካል የለም፣ የቆሰለ አካል የለም። በፍጹም ያ ብቻ ሰው ሲያዙ ዱላ ራሱ አላረፈባቸው። ወደ 5 የሚደርሱ ልዩ ኃይሎች ነበሩ ነው ዱላ መመታት የለ ትንሽ አልፍተዋል። ያው ተኩስም አንደኛው በተለይ ጥይትም ስለጨረሰ ነው ያ ተገኝነትም አልነበረው ለመምታት ምናምን በዱላ ምናምን ታስቦ ኖ ዱላ እንዳያርፍባቸው በሚል ደህና ናቸው። በሚገርም ሁኔታ አሁን ዛሬ እንዲሁም ወዲያው እንትን ተብሎ ፍርድ ቤት እንዲቀርቡ ምናምን የተደረገው ሰላማዊ ሁኔታ ነው። ከአምስቱ መካከል 2 ክላሽ የታጠቁ 3 ጀሌዎች እንደነበሩ የገለጹት አቶ አባይነ የዝርፊያ ወንጀል ከፈጸሙት መካከል አንደኛው ካሁን ቀደም ፈጽሞታል በተባለ ሌላ ወንጀል 19 ዓመት በሌለበት ተፈርዶበት በሕግ የሚፈለግ እንደነበር አውስተዋል።
እና አጋጣሚ ሆኖ ይሄኛው አንደኛው 19 አመት ተፈረደበት ልጅ ያው ይጠረጠራል፣ በነፍስ ግድያም ይጠረጠራል። ያው ወጣጭ ውሃ ቀበሌ አካባቢ የኛው ወረዳ ይጠረጠራል። በመጨረሻም ህዝቡ ወንጀልን በመከላከል ነገር ከጎናቸው እንዲሆን የጠየቁት ዋና አስተዳዳሪው ካለፉት ሁለት ወራት ጀምሮ ጠንከር ያለ የጸጥታ አካላት ስምሪት ትእዛዝ በመስጠት አካባቢውን ወደ አንጻራዊ ሰላም የመመለስ ሂደቱ ተጠናክሮ መቀጠሉን አውስተዋል። እኛ አሁን ምንም ሰው እንዲጎዳም አንፈልግም፣ እንዲሞትም አንፈልግም፣ እንዲሰቃይም አንፈልግም። በሰላማዊ ሁኔታ ሰው እየገባ ኑሮውን እንዲኖር ነው የምንፈልገው። ያው ሁለት ወር ሆኖናል። እኛ ሁለት ወር እንዲሁ በጣም በሚገርም ሰላም ነው ያለው። ገንድ ውሃ ወይም መተማ ከመተማ አንስቶ እስከ ነጋዴ ባህር ግን ይህን ሁለት ወር ምንም አይነት ችግር ገጥሞ አናውቅም። በነጻነት ነው እንትን እየተገጠመ። መተማ ወረዳ ኮሚኒኬሽን የወረዳውን ፖሊስ ጽህፈት ቤት ኃላፊ ኢንስፔክተር አብራራዊ ኋላን በማናገር ግለሰቦች ዘረፋ ሲፈጽሙበት የተያዘው የጦር መሳሪያ አንድ ሰደፍ ቋም ክላሽና አንድ ሁለት እግር ታጣፊ ክላሽ ከ27 መሰል ጥይት ጋር መሆኑን መዘገቡ ይታወሳል።